እዚህ ቪዲዮ ላይ የምናየው ስለ ሜካኒካል ኤነርጂ ይሆናል በአጠቃላይ ስለዚህ ሜካኒካል ኤነርጂ የምንለው የኬኔቲክ ኤነርጂ እና የፖቴንሻል ኤነርጂ ድምር ነው ስለዚህ ይህንን እንዴት ነው ኬኔቲክ ኤነርጂ እና ሜካኒካል ኤነርጂ ወይም ደግሞ ፖቴንሻል ኤነርጂ እና ሜካኒካል ኤነርጂ ሪሌት ልናረጋቸው የምንችለው ልናገናኛቸው የምንችለው የሚለውን ፓርት በደንብ የምናይበት ክፍል ነው የሚሆነው ስለዚህ እዚህ ጥያቄ ላይ ካያችሁት ምንድነው የሚለን ጥያቄው ኢፍ ማስ ኬጂ ቦክስ ስሮውን ፕዋ ስድ ፍ ቴ ሜትር ር ሰንድ ይለናል ስለዚህ አንድ ሁለት ኪሎግራም የሚመዝን እቃ ከታች መሬት ላይ በአስ ሜትር ር ወደ ላይ ቢወረወርና ከዛ በኋላ ምን ለና ማክሲም ይለናል ስለዚህ ማክሲመም መሄድ የሚችለው ምን ያክል ከፍታ ነው ነውየሚለን የምታውት የምታውቁ ከሆነ ኳስ ሊሆን ይችላል ሌላ ነገር ሊሆን ይችላል ወደ ላይ ከወረወራችሁት በኋላ ተመልሶ ይመጣል አይደለ ስለዚህ ተመልሶ የሚመጣበት ከፍታ ምን ያክል ነው ለዛ ለወረወራችሁት ኦብጀክት ነው የሚለው ስለዚህ ተመልሶ የሚመጣበት ከፍታ በምኑ ነው ዲፔንድ የሚያደርገው መጀመሪያ ላይ በሰጣችሁት ኢኒሻል ስፒድ በከፍተኛ ፍጥነት ከወረወራችሁት ኦብጀክቱ ከፍ ያለ ከፍታ ይሄዳል አነስ ያለ ስፒድ ከሆነ ደግሞ ትንሽ ከፍታ ከሄደ በኋላ ይመለሳል ማለት ነው ስለዚህ እዚህ ጋር ማኒሜሽኑን ማየት ትችላላችሁ ኦብጀክቱ ከታች ተወረወረ ልክ ፍጥነቱ ሲጨርስ ተመልሶ ወደታች ይመለሳል ይወርዳ ማለት ነው ምን እያልን ነው ማለት ነው መመለስ የሚጀምረው ምን ላይ ነው መመለስ የሚጀምረው ልክ ሄዶ ስፒዱን አያችሁት እስፒዱ ስንት ሲሆነ የሚመለሰው ሲቆም አለ ከቆመ ደግሞ እስፒድ ይኖረዋል እንዴ አይኖረውም ስለዚህ ስፒዱን ከጨረሰ በኋላ ይመለሳል ነው እያለን ያለው በሌላ መንገድ እስፒዱን ከጨረሰ በኋላ ይመለሳን ካለን ምን እያለን ነው ስፒድ ከሌለ ደግሞ ኬኔቲክ ኢነርጂ ይኖራል እንዴ የእንቅስቃሴ ጉልበት ይኖራል አይኖርም ስለዚህ የእንቅስቃሴ ጉልበቱ ዜሮ ሲደርስ መመለስ ይጀምራል ወደታች ማለት ነው ኦብጀክቱ ስለዚህ ጥያቄው ይሄንን ነው የሚለው አኒሜሽኑን በደንብ ማየት ትችላላችሁ ደግመ ልናየውም እንችላለን ኦብጀክቱን እዩት ምን ያክል ወደ ላይ ከወጣ በኋላ እንደሚመለስ ን ተመልሶ መሬት ላይ ይደርሳል ከዚያ መልሰን ስንረውረው ሜትር በሆነ ስፒድ ወደላይ ላይ ስለዚህ ይሄ ምን አይነት ሲስተምን ይሰራልናል ወይስ ደግሞ እንዴት ተደርጎ ይሰራ ይችላል የሚለውን የምናይበት ይሆናል ማለት ነው ስለዚህ ወደ መልሶቹ እንሂድ የመጀመሪያ ስራችን የሚሆነው የተሰጠንን ማውጣት ነው ስለዚህ ምን ምንድን ናቸው የተሰጡት የሚሉትን እንለይ ጥያቄውን ተረድተነዋል ስለዚህ ጊቪኖቻችን ምን ምን ሊሆኑ ይችላሉ ወይም ደግሞ የተጠየቀ የተሰጠ እያን እንዘረዝራለን ማለት ነው ስለዚህ የተሰጠ ወይም ጊቭን ብለን መጀመሪያ እናወጣለን ስለዚህ የተሰጠን ምን ምን ተሰጥቶናል እዚህ ጋር ማስ ቱ ኪሎግራም ስለዚህ ን ምዚ ኳልስቶቱ ኬጂ ብለን እንጽፋለን ማለት ነው ስለዚህ ሌላኛው ደግሞ ምን ተሰጥትናል ፓር ስፒድ ቴን ሜትር ርን ተሰጥናል ስለዚ ቪ ቴን ሜትር ፐር ሰከንድ ብለን እንጽፋለን ማለት ነው ስለዚ ይህንን በኋላ ሌላ ምን የተሰጠ ነገር አለ አለን ስፒዱ ወደ ላይ መሆኑ ተሰጥቶናል ማሱ ተሰጥቶናል ስለዚህ እነዚህን ካገኘን በኋላ አሁን ምንድን ነው የተጠየቀው ሪኳርድ ብለን እናዘጋጃለን የተጠየቅ ነውን እናወጣ ሪኳየርድ ወይም እየተጠየቀ ወይም እየተፈለገ ልንለው የተፈለገ ልንለው እንችላለን ስለዚህ ምንድን ነው የተጠየቅ ነው አሁን ማች ማክሲመም ሄት ስለዚህ ኤች ነው የተጠየቅ ማለት ነው ስለዚህ ኤች ስንት ይሆናል ስለዚህ ኤች እዚች ሽጋም ያለችዋለች ስዕሉ ላይ ካያችሁት ኤች ስንትነች ነው ስለዚህ መፍትሄ ወይም ሶሉሽን አሁን የተጠየቅ ነውንና የተሰጠንን የምናገናኝበት ፎርሙላ ያስፈልገናል ማለት ነው ስለዚህ ሶሉሽን ወይም አሰራር ልንለው እንችላለን ወደዛ እንገባለን ማለት ነው ን እዚህ ካያችሁት ጨዋታው ምንድን ነው የሚሆነው ማለት ነው ፖቴንሻል ኤነርጂን ኬኔቲክ ነርን ሜካኒካል ኤነርጂን እነዚህ ነገሮች መለየት መቻል አለብን አሁን ፖቴንሻል ኤነርጂ የምንፈልግ ከሆነ ነው የምናደርገው ማስ ታይምስ ግራቪቲ ታይምስ ሄት ነው የምናደርገው? ዴን ኬኔቲክ ኤነርጂ የምንፈልግ ከሆነ ደግሞ ሃፍ ኤም ቪ ስኩዌር ነው የምናደርገው ሃፍ ታይምስ ማስ ታይምስ ቬሎሲቲ ስኩዌር ማለት ነው ስለዚህ ይህንን ነው የምናደርገው ኬኔቲክ ኤነርጂ ሲሆን ሃፍ ኤም ቪ ነው የሚሆነው ን አሁን እዚህ ጋር አንድ ማየት ያለብን ነገር ይኖራል ለምሳሌ ኦብጀክቱ እንደዚህ አድርገን ብንሰራው አሁን ከታች ያለው ለምሳሌ የተነሳበት ኢኒሻል ፖይንት አለን ፖንቱ አለን ሊሆን ይችላል መነሻ ፖይንቱ ላይ ምን ምን ተሰጥቶናል የሚለው ንጻፍ እዚ ጋ ኪኔቲክ ኤነርጂ ምን ይመስላል ፖቴንሻል ኤነርጂ ምን ይመስላል እንላለን ሌላኛው ደግሞ ልክ ኦብጀክቱ ከላይ ሲደርስ ፖቴንሻል ኤነርጂ ምን ይመስላል ኪኔቲክ ኤነርጂ ምን ይመስላል የሚለውን እንስራ አሁን ኪኔቲክ ኤነርጂ ታች እያለ ምንድን የሚሆነ ሀፍ ኤም ቪ ስኩዌር አር ላርግን የምንሰራው ፖቴንሻል ኤነርጂውን ስለዚህ ኪኔቲክ ኤነርጂያችን ኢዚኳልስቱ ምን ይሆናል ማለት ነው ሀፍ ኤም ቪ ስኩዌር ይሆናል ስለዚህ ይሄን እንቅስቃሴ የጉልበት ወይም ኬኔቲክ ኢነርጂ የምንለው ሀፍ ማሱ ሁለት ኪሎ ግራም ነው ታይምስ ቬሎሲቲ ደግሞ 10 ስኩዌር እናረጋለን ማለት ስለዚህ አስር ሜትር ፐር ሰከንድ ስኩዌር አድርገን እንሰራዋለን እዚህ ጋር እንደምታዩት ነው ስለዚህ ሃፍ አታቻለቻ ሁለት ላይ ያለችው አንተ እና መጨረሻ ላይ አስር ስኩዌር ብቻ ይቀራል ስለዚህ በአጭሩ ይሄንን በመሰረበት ሰዓት መቶ ነው የሚመጣው አሰራሩ ለምሳሌ አንድ ኪሎ ግራም ይቀራል ከላይ ከዛ አስር ታይምስ አስር ማለት ነው አስር ስኩዌር ማለት ስለዚህ መቶ ጁል ነው የሚመጣልን ስለዚህ ኬኔቲክ ኤነርጂያችን ምን ይሆናል ማለት ነው መቶ ጁል መጣልን ማለት ነው ኬኔቲክ ኤነርጂ ልክ ሲነሳ መቶ ጁል ነበረው መቶ ጁል ነበረው ማለት ነው እዚጋ ከዛስ ከዛ ደግሞ ምን ልናደረግ እንችላለን ማለት ነው ፖቴንሻል ኤነርጂ ውስጥ ምን ነበር እዚጋ ፖቴንሻል ኤነርጂ ምንስራው ፖቴንሻል ኤነርጂ ማለት ደግሞ ከከፍታው አንጻር የሚመጣ ኤነርጂ ስለሆነ ስለዚህ ፖቴንሻል ኤነርጂውን ብንሰራው ፖቴንሻል ኤነርጂ ስኳር እሱ ኤምጂኤች ያደርገናል ለምን ሰራው ነው የሚሆነው ስለዚህ ኤች ይሆናል ፖቴንሻል ኤነርጂ ዴን አሁን እዚህ ጋር ሄቱ ዜሮ ነው ምክንያቱም አልተነሳም ነበረ ገና መጀመሪያ ስለ ዜሮ ስለሆነ ፖቴንሻል ኤነርጂ ዋያቸው ታች ላይ ያለ ዜሮ ነበር ያለው ኤነርጂ ምን ብቻ ነበር ማለት ነው ኬኔቲክ ኢነርጂ ብቻ ነበር ማለት ነው ያለው ከዛ እላይ ሲደርስስ ኦብጀክት እላይ ሲደርስ ደግሞ ኬኔቲክ ኤነርጂ ማለት ሃፍ ኤም ቪ ስኩዌር ነው የሚሆነው ሰው እላይ ሲደርስ ኦብጀክቱ ከፍተኛ ደረጃ ላይ ሲደርስ ስፒዱ እንደምታዩት የሚመለሰው ዜሮ ሲሆነ ስፒዱ ብለናል ስለዚህ v0 ነው እዛ ላይ ሰው ቪ 0 ከሆነ ኬኔቲክ ኢነርጂ ምን ይሆናል ማለት ነው ኬኔቲክ ነርጂችን ዜሮ ይሆናል ከዛስ ምን ይቀረናል ፖቴንሻል ኤነርጂ ደግሞ እንስራ ፖቴንሻል ኢነርጂን ደግሞ ብንፈልግ ምንድነው የምናደረገው ማለት ነው እዚ ሄቱ አለን አጠቃላይ የሄደውን ሄት ች ብለን ብናስቀምጠው እዚ ስለዚህ ፖቴንሻል ኤነርጂ ማለት ደግሞ ጂ ኤች አደለ ስለዚህ ማሱ ይታወቃል ግራቪቲ ይታወቃል ስለዚህ ች ብቻ ነው የማይታወቀው ጂ ኤች ብለን ሰራን ን ማሱ ስንት ነው የተሰጠን ሁለት ኬጂ ተሰጥቶናል ሁለት ኪሎግራም ሲባዛ ግራቪቲ ስንት ነው አስ ሜትር ፐር ሰከንድ ተሰጥቶናል ስር አደረግን ታይምስ ኤች ኤች ግን ስለማይታወቅ ኤች ብቻ ብለን የምናስቀምጠው ከዛ ሁለት ሲባዛ በአስር ስንት ነው ሀያ ሀያ ኤች ኤች ቁጥሩ አሁን ስላላወቅነው ኤች ብለን እናስቀምጣለን ማለት ነው ስለዚህ ፖቴንሻል ኤነርጂው ኪዮኒ ኤች ነበር ስለዚህ አሁን እንደምታዩት ሁለቱም ፖይንት ላይ ኬኔቲክ ኤነርጂንም ፖቴንሻል ኤነርጂንም አግኝተናል ከዛ አሁን ሁለቱም ፖይንት ላይ ሜካኒካል ኤነርጂቸውን እናገኝ ምክንያቱም ሜካኒካል ኤነርጂ ማለት ምንጊዜም ኮንስታንት አደለ ተመሳሳይ አደለ ስሯ ው ሲስተም በዛ ላይ ደግሞ ሜካኒካል ኤነርጂ ማለት ምንጊዜም ቢሆን ፖቴንሻል ኤነርጂን እና ኬኔቲክ ኤነርጂን ስንደምር የምናገኘው የኤነርጂ ተርም ነው ማለት ነው ስለዚህ እሱን እንፈልጋለን ማለት ነው እዚህ ላይ ስለዚህ ሜካኒካል ኤነርጂያችን ምን ይመስላል የሚለውን የምናይበት ክፍል ይሆናል ማለት ነው ደን ምንጊዜም ቢሆን ኬኔቲክ ኢነርጂ እና ፖቴንሻል ኤነርጂ ከአንዱ ወደ አንዱ እየተቀየረ ሊሄድ ይችላል ለምሳሌ ኬኔቲክ ኤነርጂ ሲቀንስ ፖቴንሻል ኢነርጂ እየጨመረ ይመጣል ፖቴንሻል ኤነርጂ ሲጨምር ደግሞ ኬኔቲክ ኤነርጂ ይቀንሳል ነገር ግን መጨረሻ ላይ የሁለቱ ድምር ግን ሜካኒካል ኤነርጂቸው በሚሆንበት ጊዜ ግን ምንጊዜም ተመሳሳይ ነው የሚሆነው ሶ እዚህ ጋር በደንብ አድርጋችሁ እንዲትይዙት የምፈልገው ነገር እሱን ነው ስለዚህ ፖይንቱ አለ ይመስላል ሜካኒካል ኤነርጂ ኢዝኳል ስቱ ፖቴንሻል ኤነርጂ ፕላስ ኬኔቲክ ኤነርጂ ነው አሁን የመጀመሪያ ፖይንቱ አለ ነው ይሰራል የተነሳበት ፖይንት ለነሰራው ያለው ግን እዚህ ጋር ፖቴንሻል ኤነርጂ ዜሮ ነበረ ኬኔቲክ ኤነርጂ ብቻ ነው የነበረኝ ማለት ነው ፖቴንሻሉ ዜሮ ስለነበረ ስለዚህ በአጭሩ ሜካኒካል ኤነርጂው ከፖቴንሻል ከኪኔቲክ ኤነርጂ ጋር ስለሆነ እኩል የሚሆነው መቶ ጁል ነበረ ስለዚህ እዚህ ጋር መቶ ጁል ነው እላይም ከሄደ በኋላስ ላይ ሁለተኛው ፖይንት ላይ ሲሄድ ደግሞ ሜካኒካል ኤነርጂ ማለት አሁንም ፖቴንሻል ኤነርጂውን እና ኪኔቲክ ኤነርጂውን እንደምራለን በዚህ ኬዝ ደግሞ ኬኔቲክ ኤነርጂችን ምንድን ነው ዜሮ ነው ኬኔቲክ ኤነርጂ አልነበረውም ስለዚህ ዜሮ ነው ሶ ሜካኒካል ኤነርጂው ምን ብቻ ሆነ ማለት ነው በዚህ ኬዝ ሜካኒካል ኤነርጂችን ከፖቴንሻል ኤነርጂ ጋር ፖቴንሻል ኢነርጂያችን ደግሞ ቲዮኒ ታይምስ ኤች ነው የነበረው ነው እዚህ ጋር አለ እሱ ነበር ማለት ነው ስለዚህ አሁን እዚህ ከወሰድን በኋላ ይህንን ኢቫሉዌት ካደረግን በኋላ ኮንዘርቬሽንስ ኦፍ ኤነርጂ ምንድን ነው የሚለን ኤነርጂ ነዘር ክሬትድ ኖር ዲስትሮይ ያደርል ኤነርጂ አይጣፋ ማይፈጠርም ካንዱ ወደ አንዱ ትራንስፈር ያደርጋል ነው የሚለው ስለዚህ እንደዛ ስለሆነ ኤነርጂ ስላልጠፋ መቶ ጁል ከታች የነበረው መቶ ጁል ላይም ሲሄድ መቶ ጁል ሆኖ መሄዱ አይቀርም ማለት ነው ተመሳሳይ ነገሮች ናቸው ስለዚህ ሜካኒካል ኤነርጂ ምን ጊዜም እዚህ ጋር ኮንስታንት ሆኖ ይቀጥላል ማለት ነው ስለዚህ ሜካኒካል ኤነርጂ የትኛውን ቦታ ላይ ስታዩት እኩል ነው መቶ ሆኖ ነው የሚቀጥለው ስለዚህ እነን እንሰራለን ሰው ይህንን ኢነርጂ ስንሰራ አሁን ለምሳሌ ፖይንት ን ከስር ያለውን ፖንት ቱ አል ነው ላይ ያለውን ደግሞ ያረፈበትን ወይም የጨረሰበትን ቦታ ደግሞ ፖይንት ቱ ብንለው መለያ ያክል ነው ስለዚህ ሁለቱም ቦታ ላይ ያለው ሜካኒካል ኢነርጂ አት ፖንት ዋን እና የመጀመሪያው መነሻ ፖይንቱ ላይ እና አት ፖንት ቱ ያረፈበት ፖንት ላይ ተመሳሳይ ቫሉዩ ነው ያላቸው አንድ አይነት ናቸው ስለዚህ ይሄ መቶ ጁል ኤነርጂ የትም ሊጠፋ ስለማይችል ሁለቱ ከፖንት ዋና ከፖንት ያለው ሜካኒካል ኢነርጂ አንድ አይነት ነው እያለን ነው ያ ማለት ምን ይላል ነው ማለት ነው ስለዚህ ሜካኒካል ኢነርጂ አት ፖይንት 2 ከሜካኒካል ኢነርጂ አት ፖይንት 1 ጋር እኩል ከሆነ ምን ይሆናል ማለት ነው ቲዮኒ ኤች ከማን ጋር እኩል ነው ማለት ነው ከ ጁል ጋር ምክንያቱም ከላይ ያለው ሜካኒካል ኢነርጂ 20 ኤች ነው የነበረው ከታች ያለው ሜካኒካል ኢነርጂ ደግሞ መቶ ጁል ነው የነበረው ስለዚህ ባጭሩ ሁለቱ እኩል ናቸው ስለዚህ ቲዮኒ ኤች ኢዝ ኢኳልስ ምን ይሆናል ማለት ነው 100 ጁል ይሆናል ማለት ነው ስለዚህ አሁን እዚህ ጋር ይሄንን ስንሰራው ኤች ብቻውን ዲቀር ምን ምን እናርገው ኤች ብቻው እንዲቀርልን ከፈለግን ይህን ለሀያ መቶንም ለሀያ ስናካፍለው ኤች ብቻ ትቀርልናለች ማለት ነው ከዛ በኋላ ሄታችን ምን ያክል ሜትር እንደሆነ እንለያለን ማለት ስለዚህ ይህንንም ይህንን ይጣፋል ብቻውን ቀራ ከዛ ዜሮችን ታጣፋለች አስር ሲካፈል ለሁለት ደግሞ አምስት ይመጣ ማለት ነው ስለዚህ ሜትር ምክንያቱም ሁሉንም ወደ ዩኒት ናቸው መጨረሻ ላይ የምናገኘው ቁጥር የሜትር ኤስአይ ዩኒት ነው የሚሆነው ማለት ነው ስለዚህ ሜትር ነው ማለት ነው በዚህ ኬዝ ስለዚህ ኤች ኢዝ ቱ ሜትር ሆነ ማለት ነው ስለዚህ ይሄ መልሳችን ወይም አንሰራችን ነው የሚሆነው እንደዚህ አይነት ጥያቄውን ስትሰራ በጣም ጥንቃቄ አድርገን መስራት አለብን ኮንዘርቬሽን ኦፍ ኤነርጂን ካያችሁት አይጠፋም አይፈጠርም